እንኳን ደስ ያለን እንኳን ደስ ያላችሁ ሐምሌ 15 ቀን 2012 ዓመተ ምህረት የዘመናት የኢትዮጵያ ተስፋ የሆነው የታላቁ ኢትዮጵያ ህዳሴ ግድብ የመጀመሪያው የውሃ ሙሌት ተጠናቀቀ። የ9 ዓመታት የኢትዮጵያ ተስፋ ዛሬ እውን ሆነ። ይህንን አስመልክቶ የእግዚአብሔር ሰው ነቢይ ደረሰ ላቀው ለመላው የኢትዮጵያ ህዝብ በአገር ውስጥም ላሉ ከአገር ውጭም ላሉ የኢትዮጵያ ህዝቦች በሙሉ የእንኳን ደስ ያለን መልእክት አስተላልፏል። እንዲሁም የኢትዮጵያ ህልውና ዳር ደርሶ እንደምናየው ባለሙሉ ተስፋ ነኝ ሲሉ ገልጸዋል። እንኳን ደስ ያለን እንኳን ደስ ያላችሁ። እግዚአብሔር አምላክ ኢትዮጵያንና ህዝቧን ይባርክ።